የመጀመሪያው ቪዲዮ ላይ የኤአርፒ ምንነትን ዲስከስ እናደርገው ይተናል። አሁን በዚህኛው በሁለተኛው ቪዲዮ ደግሞ ፎከስ እናደርገው ወይም ትኩረት እናደርገው ስለ ካሉት የኤአርፒ ሶሉሽኖች መካከል ስለ አንደኛው ኤስኤፒ ተብሎ ስለሚጠራው ስለ ኤአርፒ ሶሉሽን ነው። ቤዚክ ኢንትሮዳክሽን ዝላይ ላይ እና ቀጣይ ቪዲዮዎች ላይ ደግሞ ተከታታይ ፓርቶች የምናይ ይሆናል። እንደምታዩት ፕሪቪየስሊ እንዳነሳሁት ኤስኤፒ ከትልልቅ ካምፓኒዎቹ ኤአርፒን ፕሮቫይድ ከሚያደርጉ ካምፓኒዎች መካከል አንደኛው በዋነኝነት የሚጠራ ነው። በዓለም አቀፍ ደረጃ በጣም ታዋቂ የሆነ እና በጣም ብዙ አይነት የኤአርፒ ፕሮዳክቶች ወይም ሶሉሽኖች ያሉት ካምፓኒ ነው። በስክሪን ላይ እንደምትመለከቱት በዓለም አቀፍ ደረጃ ከ363 በላይ የአሜሪካ ዶላሮችን ይታያል። ግን ፊገሩን ስታዩት ከ263,000 ከስተመሮች በላይ እንዳሉት ይነገራል። ወደ 88 ሀገሮችን ከበር እስከ ማድረግ የደረሰ ካምፓኒ ነው። ኢንተርምስ ኦፍ የሰራተኞቹን ብዛት 68,000 ወይም ከ70,000 በላይ ሰራተኞች እንዳሉ ይነገራል። ወደ 120-30 ሀገራት ላይ ኦፕሬት እንደሚያደርግ ያሳያል። ይሄ ዳታ ስክሪኑ ወይም ደግሞ ዳታው ፊገሩ ካፕቸር የሚደረግበትን ሰዓት ብቻ የሚወስድ ነው። ከዛ ባሻገር እንደ አመታዊ ገቢ ስታዩት ደግሞ በኢንተርናሽናል ፋይናንሻል ሪፖርት ስታንዳርድ ውጤት መሰረት ወደ 1.682 ትሪሊየን የአመታዊ ገቢ እንዳለው የሚነገር ካምፓኒ ነው። ሰው ይህ የሚያሳየው በጣም ትልቅ ቤዝ ከስተምር ቤዝ እና ብዙ ሀገራት ላይ ኦፕሬት እንደሚያደርግ የሚያሳይ ይሆናል። የኤስኤፒ ቢዝነስ አፕሊኬሽኖች ፎከሳችንን የምናደርገው የሚያቀርባቸው የኤአርፒ ፕሮዳክቶች ከሞጆሎች ጋር ብቻ ስለሆነ እሱ ላይ ነው የምናነጣጥረው። ቢዝነስ አፕሊኬሽኑን በተመለከተ ወይም ደግሞ ኤስኤፒ የሚያቀርባቸው ከኤአርፒ ጋር የተያዙ ፓርቶች በተወሰኑትን ነው ለማንሳት የሚሞክረው። የሲአርኤም ለምሳሌ ቢዝነስ ዩቲ ላይ ሲአርኤም ወይም ከስተመር ሪሌሽን ማኔጅመንት ምንላት ነው ይችላለች። ሶ ካምፓኒዎች ከከስተመሮቻቸው ጋር ኮሚኒኬት የሚያደርጉበት ወይም ደግሞ ከከስተመር ቤዝ ጋር የተያያዙ መረጃዎችን ካፕቸር የሚያደርጉበት ማኔጅ የሚያደርጉበት እንደገና ከከስተመሮቻቸው ጋር ኮሚኒኬት የሚያደርጉበት ሞጁል ወይም ደግሞ አንድ ራሱን የቻለ ሶሉሽን ብለን እንወስዳለን። ለምሳሌ ባንክን ብንወስድ ባንክ ከከስተመሮች ጋር ያለውን ግንኙነት የከስተመር ፕሮፋይል ቢውልድ እስከ ማድረግ ድረስ አትም ታይም ደግሞ የከስተመር ቤዝ ዳታውን ተመርክቶ አንዳንድ አናሊሲስ ለመስራት ለኢንተራክሽን፣ ለማርኬቲንግ፣ ለፎሎ አፕ የሚሆኑ መረጃዎችን ካፕቸር ለማድረግ ከዛም በላይ ዲቴይል የሚገባ በጣም ብዙ ነገር ማንሳት ይቻላል። ይሄኛው ሲአርኤም ወይም ከስተመር ሪሌሽን ማኔጅመንት ተብሎ የሚጠራ ይሆናል። ወደ ሁለተኛው ስንመጣ ደግሞ ኢንተርፕራይዝ አሴት ማኔጅመንት ወይም ደግሞ የካምፓኒዎችን የተቋማትን የፊክስድ አሴት ወይም ደግሞ ተንቀሳቃሽ እንትን አላቂ ያልሆኑ የተወሰነ ነምበር ኦፍ ፊርስ በአገልግሎት ላይ መዋል የሚችሉ እቃዎችን ማኔጅ ማድረግ የሚችል ሶሉሽን ነው። የሁለተኛው ሶሉሽን ነው። ሶስተኛ ላይ ስናይ ፓርት ኦፍ ኤአርፒ ወይም ደግሞ ከኤአርፒ ጋር በተያያዘ ያለው የፋይናንሻል ማኔጅመንት አንዱ አካል ወይም ደግሞ በኤስኤፒኛ ፊኮ ወይም ፋይናንሻል ኤንድ ኮንትሮሊንግ ሞጁል ተብሎ የሚጠራው ነው። እዚኛው ላይ አብዛኞቹ ስራዎች ከፋይናንስ ወይም ከፋይናንሻል የድርጅታዊ የሂሳብ አሰራር ጋር በተያያዘ ያሉትን ስራዎች ማኔጅ የሚያደርግ ሞጁል ነው። ወደ ሂውማን ሪሶርስ ስንመጣ ደግሞ አብዛኞቹ ካምፓኒዎች ወይም ደግሞ ሁሉም ካምፓኒ ማለት ይቻላል አነሰም በዛም የራሳቸው የሰው ኃይል አስተዳደር አላቸው። የሰው ኃይል አስተዳደራቸው ደግሞ ስፔሻሊ በጣም እየበዛ ሲመጣ፣ ቁጥሩ እየጨመረ ሲመጣ ግዴታ የሰው ኃይል አስተዳደር ማኔጅ የሚያደርጉበት ከመጀመሪያው ማስታወቂያ ከማውጣት ጀምሮ እስከ ሰራተኛው በአገልግሎት ላይ ያለ ቅጥሩን በተመለከተ፣ ፕሮሞሽኑን በተመለከተ፣ ፕሮፋይልን በተመለከተ፣ እድገትም ሲያገኝ፣ ዝውውርም ሲያገኝ፣ ካምፓኒውን ለቀው እስኪወጣ ድረስ ወይም የቀጠር የስራ ውሉ ተርሚኔት እስኪሆን ድረስ ያለው ሙሉ ላይፍ ሳይክል የሚይዝልን አንድ ፓርት ነው። ሂውማን ካፒታል ማኔጅመንት ወይም ሂውማን ሪሶርስ ማኔጅመንት ተብሎ ይጠራል። ከዛ ውጭ ፕሮኪመንት ወይም የግዢ ስርዓቱን በተመለከተ የአገር ውስጥንም ከሀገር ውጭ ካምፓኒዎች የሚያደርጉ ግብኝት ማኔጅ ማድረግ የሚችልባቸው ፕሮዳክቶች አሉ። ወደ ማኒፋክቸሪንግ አካባቢ ስንመጣ ደግሞ አንድ እቃ ከጥሬ እቃው ጀምሮ ተመርቶ እስኪወጣ ድረስ ያለውን የፕሮዳክቱ ላይፍ ሳይክል ማኔጅ ማድረግ የሚችልበት
ራስን የቻለ ሞጁል አለ። እንደገና ሰፕላይ ቼን ማኔጅመንት ከሰፕላየሮች ጋር ለከቀደም ከስተመሮች ጋር ያለውን ግንኙነት ማኔጅ እንደሚያደርግ ሁሉ ከሰፕላየሮች ጋር ያለውን ግንኙነት ማኔጅ ሊያደርግ ይችላል። በዚህኛው ሲሲቪ ለምሳሌ ኮንስትራክሽን ካምፓኒን ብትወስዱ ሰፕላየሮች አሉት። ለኮንስትራክሽን ለግንባታ ግብዓት የሚሆኑ እቃዎችን የሚያቀርቡ ሰፕላየሮች አሉ። ከዛ ውጪ ብዙ ሰፕላየሮች ጋር ኮሚኒኬት እያደረገን የሚሰራው ባንክ ክላይም ብናነሳ ብዙ ሰፕላየሮች አሉት። ሪቴል ቢዝነስ ብናነሳ ስቲል ብዙ ሰፕላየሮች አሉ። ከእነሱ ጋር ያለውን ቼን ማኔጅ ለማድረግ የሚጠቀምበት የቢዝነስ ፕሮዳክት ወይም አፕሊኬሽን ይኖረዋል። በዛ ላይ ሰው ቅድም እንዳነሳ ነው የኤስፒ ፈንክሽናል ኤሪያዎች ቅድም በፕሮዳክት ፐርስፔክቲቭ ነበር። አሁን ደግሞ በፈንክሽናል ኤሪያ ፐርስፔክቲቭ ሲያያቸው የመጀመሪያው የሚሆነው ፋይናንሻል አካውንቲንግ ነው። ምንም ጥያቄ የለውም። በራሱ ገጽ ነው የድርጅታዊ ፋይናንሻል ትራንዛክሽኖች እና ፋይናንሻል ዳታዎች ማኔጅ ማድረግ የሚያስችለው አንድ ፓርት ነው። ፋይናንሻል አካውንቲንግ አንድ የፈንክሽናል ኤሪያ ይሆናል። ከዛ ውጪ ሂማን ሪሶርስ ማኔጅመንት ውልቢ የሌላኛው የድርጅታዊ ፈንክሽናል ኤሪያ ይሆናል። ምክንያቱም ፋይናንስ ዲፓርትመንት እንዳለ ሁሉ የሂማን ሪሶርስ ዲፓርትመንት አለ። ሰው ሁለተኛው ፖይንት ደግሞ የድርጅታዊ የስራ ላይ ያሉ ሰራተኞች አስተዳደር ወይም ማኔጅመንት ይሆናል። ሶስተኛ ላይ ከከስተምር ጋር ያለውን ፖይንት ኦፍ ቪው ስናይ ደግሞ ካምፓኒው ከከስተምር ጋር ሪሌሽንሽፕ ይኖረዋል። ለምን ሰርቪስም የሚሰጥ ካምፓኒ ሊሆን ይችላል፣ እንደገና ፕሮዳክት የሚሸጥም ካምፓኒ ሊሆን ይችላል። የከስተመሩን ዳታ ካፕቸር እና ሜንቴን ለማድረግ ከዛም ባሻገር ለአናሊሲስ ፐርፐዝ ለአንዳንድ ዲሲሽን ፐርፐዝ የሚጠቅሙትን ዳታዎች ኪፕ አፕ ለማድረግ የሚጠቀምበት አንድ ፈንክሽናል ኤሪያ ነው። ከዛ ውጭ እንዳለው ሴልስ እና ዲስትሪቢሽን የምንለው ፓርቲ ይሆናል። ቀጥሎ ያለው እዚህኛው ላይ የምናነሳው ቅድም እንዳነሳሁት ሰርቪስ የሚሰጥ ከምፐኒ ከሆነ ለከስተመሮቹ ሰርቪስ ኦፈር ያደርጋል። እቃ የሚሸጥ ከሆነ ለካምፓኒዎቹ እቃ የሚሰጥ ይሆናል። ሰው ሴልስ ኤንድ ዲስትሪቢሽን ይህንን ማኔጅ ያደርግለት የመጀመሪያው የስራ ትእዛዝ ከሚመጣበት ወይም ኦርደር ፕሌስመንት ከሚደረግበት ጀምሮ እቃው ወይም ደግሞ ሰርቪሱ ዴሊቨር ተደርጎ ወይም ሺፕ ተደርጎ የመጨረሻውን የክፍያ ስርዓት ኢንቮይሲንግ እስኪከናወን ያለውን ሂደትም ማኔጅ የሚያደርግበት ፓርት ነው። ይህም ሌላኛው ፈንክሽናል ነው። ከዛ ውጭ የማንኛውም አብዛኞቹ ካምፓኒዎች የየራሳቸው ዌርሃውስ አላቸው። ወደ ፋብሪካ እና ወደ ትልልቅ ካምፓኒዎች ኢምፖርት ኤክስፖርት የሚሰሩ ከውጭ ጋር የሚያስገቡ ካምፓኒዎች ብናይ ማኒፋክቸሪንግም ልናይ እንችላል። እነዚህ ደግሞ የየራሳቸው ዌርሃውስ እና ከእቃዎቻቸው ጋር በተያያዘ ማኔጅመንት ስለሚያስፈልጋቸው ኤስፒ አስ እንደ የአርፒ ሶሉሽን ይህንንም ፎከስ አድርጓል። ሎጂስቲክ እና ዌርሃውስ ማኔጅመንት ማለት ነው። ወደ ፋብሪካዎች ስንመጣ ደግሞ ፋብሪካዎች ላይ የምርት ሂደት ወይም ማኒፋክቸሪንግ ወይም ፕሮዳክሽን ፕሮሰስ አለ። እሱንም ከግብአት ጀምሮ ወይም ኢንፑት ከሚያደርጓቸው እቃዎች ጀምሮ ፕሮሰሱ እቃ ወይም ያ የሚመረተው ነገር ተመርቶ እስኪያድግ ድረስ ያለው ሂደት ካፕቸር ማድረግ፣ ከዛ እቃው ከወጣ በኋላ ደግሞ በማቴሪያል ማኔጅመንት ሞጁል አማካኝነት እቃው ዌርሃውስ ላይ እንዴት እንደሚገባ፣ እንዴት ካታጎራይዝ እንደሚደረግ፣ እንዴት ለሴልስ እንደሚቀርብ፣ ፓኬጂንግ ከልክ ፓችን ጋር በተያያዘ ያለውን በማቴሪያል ማኔጅመንት ሞጁል አማካኝነት ማኔጅ ይደረጋል። ሌላኛው ፈንክሽናል ኤሪያ ይሆናል ማለት ነው። ከዛ ውጭ ልክ እንደ ከስተመር ሁሉ ከሰፕላየር ጋር ያለውንም ማኔጅመንት ማኔጅ የሚያደርግባቸው ነገሮች ይፈልግ ይችላል። ለምሳሌ ለሰፕላየሩ የሚያዘው እቃ በተመለከተ ልክ ከከስተመሮቹ የሴልስ ኦርደር እንደሚቀበለው ሁሉ ለሰፕላየሮቹ ደግሞ እሱ የሚፈልጋቸውን ሴልስ ማነው ሰርቪስም ወይም ፕሮዳክቶችን የሚያዝበት ሁኔታ አለ። ከዛ እቃ በሚመጣ ሰዓት ላይ ደግሞ ከእቃ ክምችት ጋር በተያያዘ ያለው እቃ ክምችቱ እንዴት ሙቭ ያደርጋል ከማኔጅመንቱ ጋር የተያያዘውን፣ ከዛ ባሻገር ደግሞ ኮንትሮሊንግ አንዳንድ እቃዎች ቶሎ ቶሎ ተገዝተው ስቶክ መሞላት አለበት። የተወሰነ እቃ ይገባል፣ የተወሰነ እቃ ይወጣል። በሚወጣ ሰዓት ላይ ደግሞ ከስተመሮች የሚፈልጉትን እቃ ጠይቀው እንዳያጡ ያንን ፓርት ፒክ ማድረግ የሚያስችል ሶሉሽን ነው ማለት ነው የሰፕላይ ቼንጅ ማኔጅመንት። ከዛ ውጭ ደግሞ አብዛኞቹ ካምፓኒዎች ቤዝ እያደረጉ ያሉበት የቢዝነስ ኢንቴሊጀንስ ከዳታ ባሻገር ዳታውን አናላይዝ አድርጎ ከረንት ላይ ያላቸውን ትራንዛክሽናል ዳታ ወይም ኦፕሬሽናል ዳታ አናላይዝ አድርጎ ወደሚቀጥለው ሶሉሽን መውሰድ የሚያስችለውን የመረጃ ስርዓት ማለት ነው ቢአይ። ይህ ስፔሻሊ በማኔጅመንት እና ከዛ በላይ ባሉ የድርጅት አባላት የሚጠቀሙባቸው ይሆናል። ዳታ አናላይዝ ይደረጋል። ሰው ለካምፓኒ በሚጠቅም መልኩ አናሊሽን ተከትሎ የሚያሳልፋቸው ዲሲሽኖች ካሉ ዲሲሽን ያሳልፋሉ። ማኒፕሌት የሚያደርጓቸውን ዳታዎች ካሉ በዛ መሰረት የሚከናወን ይሆናል ማለት ነው። በዚህ መሰረት ኤስፒ አሁን ያነሳናቸው ፈንክሽናል ኤሪያስ ወይም ታርጌት ኤሪያዎችን
በሞጁል ሞጁል አርቆ ከፍሏቸዋል። እንዳነሳነው ከዚህ በፊት SAP እንደ ERP ሶሉሽን ነው የሚወሰደው። ስለዚህ ላይ የስራ ክፍሎች አሉት ካምፓኒዎች። የእያንዳንዱ የስራ ክፍል ደግሞ በሞጁል ሞጁል እየተከፈለ አስቀምጦታል ማለት ነው። ይሄ ሞጁል ለምን ይጠቅማል? ምናልባት የተወሰነ ካምፓኒ የሚሰራቸው የቢዝነስ ኤሪያዎች ከሌላኛው ካምፓኒ ጋር ስታነጻጽሩት ሰማው የተለየ ስለሚመጣ የSAP ሞጁሉ መከፈል ነበረበት። አንድ እሱ ነው። ሁለተኛ ደግሞ የሚፈልጉና የማይፈልጉ ፓርቶች እንደ ካምፓኒ ኦፕሬሽን የሚፈልጉና የማይፈልጉ ፓርቶች ተለይተው መቀመጥ ስላለባቸው የERP ሶሉሽን ሞጁላራይዝ አድርጎ ያስቀምጣል ማለት ነው። ከላይ እንደምታዩት ፋይናንሻል አካውንቲንግ ኦፕሬት የሚያደርግበት የፋይ ሞጁል አለው። ቀደም ዳንሳት ሰፕላይ ቼን ማኔጅመንት ፋይናንሻል ሰፕላይ ቼን ማኔጅመንት ይኖረናል። ከፋይናንስ ጋር በተያያዘ ደግሞ ፊኮ ተብሎ የሚጠራው ፋይናንሻል አካውንቲንግ ኮንትሮሊንግ ያለ ነው። እሱም የሚገባ ፓርት ነው። ማቴሪያል ማኔጅመንት አለ። ኤምኤም ቀደም ዳንሳት ለሽያጭ እና ከዲስትሪቢሽን ጋር በተያያዘ ሴልስ ኤንድ ዲስትሪቢሽን፣ እንደገና ለሎጂስቲክ ማኔጅመንት ኤልዲ ወይም ደግሞ ሎጂስቲክ ኤግዚኪዩሽን ይኖረናል። ፒፒ ወይም ፕሮዳክሽን ፕላኒንግ የምንላት ሞጁል አለች። ለፋብሪካዎች እና ማኒፋክቸሪንግ ኢንተርፕራይዝ በብዛት የሚጠቀሙበት ሞጁል ይሆናል። ከዛ ውጭ ደግሞ ካምፓኒዎች የምርት ስርዓት ካላቸው ወይም ከሰርቪስ ጋር የተያያዘ ሊሆን ይችላል የኳሊቲ ማኔጅመንት ሞጁል ደግሞ አፕላይ እንዲደረግ ሊፈልጉ ይችላሉ። የሚሰጧቸውን ፕሮዳክቶች ስፔሻሊ ከኳሊቲ ፐርስፔክቲቭ ከሚያስገባቸው ፐርስፔክቲቭ አኳያ ማኔጅ ማድረግ ስለሚፈልጉ ወይም ማወቅ ስለሚፈልጉ ኪ ወይም ኳሊቲ ማኔጅመንትም ሊያስቀምጡት ይችላሉ። ከዛ ውጭ ፕላንት ሜንቴናንስ ስንል ደግሞ የካምፓኒዎቹ የሜንቴናንስ ሂደት ለምሳሌ የኤልፓ ብንወስድ ኤልፓ የሚጠቀምባቸው አሴቶች አሉ። ከአሴቶች በቃ በተያያዘ እያንዳንዱ አሴት የሚቀመጥበት ሎኬሽን፣ የፕላንት ሎኬሽን ይለያል። ፊዚካል ሎኬሽን ወይም ደግሞ አንጻራዊ ሎኬሽን ተለይቶ እያንዳንዱ የፕላንት ውስጥ የሚካተቱ እቃዎች ያላቸው የሜንቴናንስ ሂደት ፕሪቬንቲቭ ሜንቴናንስ ሊሆን ይችላል፣ ኮሬክቲቭ ሜንቴናንስ ሊሆን ይችላል፣ ወይም ከዛ ውጭ ያሉ ሜንቴናንስ ታይፖች ማኔጅ ለማድረግ የሚያስችል የአንድ ሞጁል ነው። እንደ ቴሌኮም እንደ ቅድም እንዳነሳሁት እንደ ኤልፓ ያሉ ድርጅቶች ሊጠቀሙባቸው ሌላም ፋብሪካዎችም ሊሆን ይችላሉ ሊጠቀሙባቸው የሚችሏቸው ነው። ከዛ ውጭ ፕሮጀክት ቤዝድ የሆነ ካምፓኒ ከሆነ ለምሳሌ እንደ ኮንስትራክሽን ካምፓኒ፣ ከዛ ባሻገር ደግሞ ሰርቪስ የሚሰጡ ካምፓኒዎች በፕሮጀክት በፕሮጀክት የተከፈሉ ሰርቪስ የሚሰጡ ካምፓኒዎች የፕሮጀክት ላይፍ ሳይክሉ ተጀምሮ እስኪያልቅ ድረስ ያለውን ሪሶርስ ማኔጅመንት፣ ኮስት አሎኬሽን፣ ሪሶርስ አሎኬሽን፣ ታይም አሎኬሽን ምናምን የምንላቸውን ነገሮች በሙሉ ማኔጅ ለማድረግ የሚጠቅመ ነው። በጣም ሰፊ ነው ፕሮጀክት ሲስተም ወይም ደግሞ ፒኤስ ሞጁል ተብሎ ይጠራል። ከዛ ውጪ የሰው ኃይል አስተዳደርም አስዣል እንደ አንድ ሞጁል ተደርጎ የሚቀመጥ ፓርት ነው። ሰው እንዳያችሁት ኤስኤፒ አንድ ራሱን የቻለ ሞጁላራይዝ የሆነ የኤአርፒ ሶሉሽን ነው ማለት ነው። ስለዚህ ቅድም እንዳነሳ ነው የተወሰነ ሰመራይዝ ለማድረግ ነው። ለምሳሌ እንደምታዩት የኤስኤፒ ፋይናንሻል ሞጁል ወይም ደግሞ ፋይናንሻል አካውንቲንግ ላይ የሚሰራቸው ስራዎች አሉ። ለምሳሌ ኦርጋናይዜሽን ስትራክቸር ክሬት ማድረግ ሊያስፈልግ ይችላል። ምክንያቱም ካምፓኒ ያለ ካምፓኒ ክሬት ይደረጋል፣ ኮድ ይሰጠዋል። ቢዝነስ ኤሪያ ፎከስ ምን ላይ ነው? ማኒፋክቸሪንግ ሊሆን ይችላል፣ ኮንስትራክሽን ሊሆን ይችላል፣ ወይም ደግሞ የፋብሪካ ስራት ሊሆን ይችላል። ቢዝነስ ኤሪያ፣ ፈንክሽናል ኤሪያ። ከዛ ውጭ ደግሞ ከፋይናንሻል አሳይመንት ጋር በተያያዘው ክሬት ኮንትሮል፣ የካምፓኒ ኮድም ደግሞ ከክሬት ኮንትሮል ጋር ማኔጅ የሚደረግበት ዴፊኒሽን የሚሰራበት አንድ ራሱን የቻለ ሞጁል ነው። የፋይናንሻል አካውንቲንግ ግሎባል ሴቲንግ ማኔጅ ያደርጋሉ። ዴቢት ሳይድ፣ ክሬዲት ሳይድ ከሱ ጋር የተያዘውን ቻርት ኦፍ አካውንት ማኔጅ የሚያደርጉበት ነው። ፕላስ የአካውንት ግሩፖች አሉ፣ ካታጎሪ እሱን ዲፋይን ያደርጋሉ። የዳታ ትራንስፈር ከአንድ ወደ አንዱ እንዴት ነው የምናደርገው። ፕላስ ደግሞ የጀነራል ጂኤል አካውንት ወይም ጀነራል ጂኤል አካውንታቸው ክሬት የሚያደርጉባቸው ኢንተርፌሶች አሏቸው በዚህኛው ላይ። ከዛ ባሻገር እንደ ማንኛውም ታክስ እንደሚከፍል ካምፓኒ ደግሞ ታክስ ኮንፊግሬሽን አለው። ፕላስ ደግሞ ከባንክ ጋር ያላቸው ኢንትራክሽን ስለሚኖር የእሱን ኮንፊግሬሽን ይኖራል ማለት ነው። ከዛ ውጭ ፋይናንሻል ላይ ያሉ ሰዎች እንደሚሰሩት ብዙ ጊዜ አካውንት ሪሲቬብል ይኖራል፣ የሚቀበሏቸው ክፍያዎች ወይም ከዛ ጋር የተያዙ ነገሮች ይኖራሉ። አካውንት ፔብል አት ሴም ታይም የሚጠቀስ ነው። ሰው እነዚህ ከምታያቸው ተወሰነ ነገር ለማንሳት ስለፈለጉ ነው። የኤስኤፒ ፋይናንሻል ሞጁል ላይ ወይም የፋይ ሞጁል ላይ መሰራት የሚችሉ ወይም ከዚህ ውጭ ተጨማሪ እንትኖችም እናገኛለን። ኮንፊግሬሽን አስፔክቶች ኤሪያዎች ዲፋይን የሚደረጉ እነዚህ ብቻ ናቸው ማለት አይደለም።
ከዛ ውጪ ሴልስ ኤንድ ዲስትሪቢሽን እንደምታዩት ከሆነ ደግሞ ቀደም ዳንሳውት በጣም ኢምፖርታንት ሞጁል ነው። ስፔሻሊ ሲያች የሚሰሩ ካምፓኒዎች ካሉ ሴልስ ካላቸው ዳይሬክትሊ ሴልስ ኤንድ ዲስትሪቢሽን በዚህ መሰረት ይሆናል። ለምሳሌ ሪቴል ካምፓኒ ብንወስድ እቃዎች ይገዛል፣ ገዝቶ ካስቀመጠ በኋላ ሴልስ ይሰራል። ምናልባት ደግሞ ራሱ የሚያከፋፍል ከሆነ ዲስትሪቢሽን ቻናሉን በተመለከተ ሴልስ ቻናል፣ ዲስትሪቢሽን ቻናል እየተባለ ዲፋን እየተደረገ የሚቀመጥበት ይሆናል። ከዛ ውጭ ፋብሪካም ከሆነ ደግሞ ከምርቱ ካለቀ በኋላ እና ሎጂስቲክ በራሱ ማኔጅ ከተደረገ በኋላ ወደ ሽያጭ ስለሚገባ ስቲል ሴልስ ኤንድ ዲስትሪቢሽን በዛ ላይ የሚካተት ይሆናል። ኮንስትራክሽን ላይም ብንመጣ ቅድም ፕሮጀክት ብለናል። አስዌላስ ደግሞ ሰርቪስም እንደ ሴልስ ኮንሲደር ተደርጎ የሚሰራበት ሁኔታ ነው። በጣም ትልቅ ሞጁል ነው ይሄ ሴልስ ኤንድ ዲስትሪቢሽን ማኔጅመንት ሞጁል ተብሎ ይጠራል። ከዛ ውጭ ከማቴሪያል ማኔጅመንት ወይም ደግሞ ከፕሮዳክት ማኔጅመንት ጋር በተያያዘ ኤምኤም ወይም ደግሞ የማቴሪያል ማኔጅመንት ሞጁል የምንለው አለ። ይሄኛው የእቃዎችን ከግዢ ጀምሮ እንቅስቃሴያቸውን በተመለከተ እስከመጨረሻው እስኪሸጡ ድረስ ወይም ደግሞ እስኪወገዱ ድረስ ያለውን ሂደት የሚወስድልን ፓርት ነው። ምናልባት ከቅድም ካነሳናቸው ጋር ከነ ሎጂስቲክ ማኔጅመንት፣ ከሰፕላይ ቼን ማኔጅመንት፣ ከሴልስ ኤንድ ዲስትሪቢሽን፣ ዌርሃውስ ማኔጅመንት እንደገና ከምርትና እሱ ጋር ከተያዙ ሞጁሎች ጋር የተያያዘ አንድ ራሱን የቻለ ሞጁል ነው። ብቻውን አይሰራም፣ ከሌሎቹ ሞጁሎች ጋር ኢንተግሬት የሆነ ይሆናል። ለምሳሌ እዚህ ጋር ስታዩት ኤም ሞጁል ላይ ከኮቴሽን ጀምሮ ለምሳሌ እቃው አንድ እቃ መግዛት ፈለገ ካምፓኒ ሰው የመጀመሪያው ሂደት ወይም ፕሮሰስ የሚሆነው ኮቴሽን መጠየቅ ነው ለሰፕላየሮች። ደን ሰፕላየሮቹ ኮቴሽኑ ተጠየቁትን ኮቴሽን ወይም ፕራይስ ከነቀው ከና አይተም ሊስት ያደረጉና ያንን ያስገባሉ። ሶ ይሄ ካምፓኒ ደግሞ የፕራይስ ኮምፓሪዝን እና ከፕራይስ ባሻገር ደግሞ ሌላ ፓራሜትሮች ይኖሩታል፣ የግዢ ፓራሜትርስ። እነዛን ፓራሜትሮች ፒክ ያደረግና ፕራይሱን የሚፈልገውን ካምፓኒ ፒክ ያደረጋል። ከዛ ላሸነፈው ወይም ለመረጠው ካምፓኒ ፐርቼዝ ኦርደር የግዢ ትእዛዝ ወይም ፐርቼዝ ኦርደር ፒዮ የምንለው ያስረክባል። ከዛ እቃው በሚመጣ ሰዓት ላይ ደግሞ የእቃ ርክክብ ወይም ጉድስ ሪሲት ወይም ጂአር የምንለው ይሰራል። እቃውን ከተረከበ ኢንስፔክት ካረገ በኋላ ካረጋገጠ በኋላ ወደ ክፍያ ስርዓት ይሄዳል። ክፍያ ስርዓቱ ደግሞ በፋይናንስ የሚሰራ ይሆናል። ያንን የኢንቮይስ ቬሪፊኬሽን ፓርት እንለዋለን። መጨረሻ ላይ እንደ አስፈላጊነቱ የተገዛው እቃ ጥቅም ላይ ይውላል ወይም ኢሹ ይደረጋል ማለት ነው። ሌላኛው ሰፕላይ ሪሌሽን ማኔጅመንት ኤስአርኤም ይሆናል። ይሄኛው ካምፓኒው ከሚሰራቸው ፕሮዳክት እና ሰርቪሶች ጋር በተያያዘ ከሰፕላየሩ ጋር ያለውን ግንኙነት ማኔጅ የሚያደርግበት ነው። በተለያዩ መንገዶች ማኔጅ ሊያደርግ ይችላል። አንዳንዴ ሰርቪስ ላይ ብቻ ፎከስ ሊያደርግ ይችላል፣ ሌላ ጊዜ ደግሞ ፕሮዳክት ላይ ብቻ ፎከስ ሊያደርግ ይችላል ማለት ነው። ሶ አንዳንድ ጊዜ ለካምፓኒው ለሚሰራቸው ፕሮዳክት እና ሰርቪሶች ለፕሪ ፕላኒንግም ይጠቀምበታል። ዛሬ ምን ይፈልጋል፣ የዛሬ ሶስት ምን ይፈልጋለው፣ ኢንቨንተሪ ምን ይመስላል፣ መቼ ይቀንሳል፣ መቼ ይጨምራል፣ ከጊዜያቶች ጋር በተያያዘ ያለውን ወጪና ገቢ እያየ ወይም ትራንዛክሽኑን እያየ ማኔጅ ለማድረግም የሚያስችለው ሞጁል ይሆናል። ሲአርኤም ላይ ስንመጣ ደግሞ ሞሮፍ የከስተመር ሪሌሽን ማኔጅመንት ነው። ይሄው የራሳችን ካምፓኒ ከስራዎቻችንን ወይም ሰርቪሶቻችን ወይም ፕሮዳክቶቻችን ከሚቀበሉን ከስተመሮች ጋር ያለውን ግንኙነት ማኔጅ ለማድረግ ለምሳሌ ከስተመር ስንል ከሴልስ ጋር የተያዘ ሊሆን ይችላል፣ ወይም ደግሞ ከእኛ የሚወስዱት የሚጠቀሙት ሰርቪስ ካለ ሰርቪሱን ጋር በተያያዘ ያለ ሊሆን ይችላል። ሴም ታይም ደግሞ ከስተመሮች በሚያሳዩት ባህሪ ወይም ሴልስ አማውንት ወይም ከሰርቪስ ጋር በተያያዘ የኦፈሪንግ ፓተርን ካምፓኒው ማርኬቲንግ ስትራቴጂን ቢልድ ለማድረግ ይረዳዋል። ከዛ ውጭ ደግሞ ከስተመር ፎከስድ ወይም ከስተመር ቤዝድ የሆነ ተጨማሪ ሴልስ እና ሰርቪሶችን መስራት የሚያስችል ይሆናል። ፕላስ ደግሞ የከስተመሮችን ፖዚቲቭ እና ኔጌቲቭ ሬት የሆኑ ዳታዎችንም ለማየት የሚያስችል ይሆናል። ሲቀንስ ለምን ቀነሰ የሚለውን ኢሹ፣ ሲጨምርም በዛ መልኩ። ከዛ ባሻገር ከሰርቪስ ደሊቨሪ ጋር የተያዙ መረጃዎች እየወሰደ ዲሲሽኖችን እያሳለፈ ማስተካከል ያለበትን ሊያስተካከል የሚችል ኦቨራል ኢንፎርሜሽን መስጠት የሚችል ሞጁል ከስተመር ሪሌሽን ማኔጅመንት ወይም ሲአርኤም ብለን እንጠራለን። ከዛ ባሻገር ያው ከትንሽ እስከ ትልቅም ካምፓኒ ከትንሽ ሰራተኞች ካሏቸው እስከ ትልልቅ ሰራተኞች ያሏቸው ካምፓኒዎች አሉ። ለእነሱ ፐርፐስ ደግሞ የሰው ኃይል አስተዳደር ወይም ሂውማን ሪሶርስ ማኔጅመንት ኤችአርኤም በጣም አስፈላጊ ነው። ለምን ካምፓኒዎች ገብተው እስከ መጨረሻውን የስራ ሂደታቸውን ጨርሰው ከስራ እስኪለቁ ድረስ ወይም በተለያየ አጋጣሚ የስራ ቅጥራቸው ተነሚ እስኪሆን ድረስ ያለውን ዳታ ከማስተር ዳታው ጀምሮ እስከ ማኔጅመንት ዳታው ድረስ ማኔጅ የሚያደርግልን ቅጥር ስራ የሚያከናውንልን ፕሮሞሽናል ዳታን ሜንቴን የሚያደርግልን ከፔሮል ጋር በተያያዘም ያለውን ስራ መስራት የሚያስችለን
ፓርቲ ሆናል HRM ያለን ስንጠራ እዚህ ጋር ያሉትን ከክፍያ ጋር ወይም ደግሞ ከገንዘብ ጋር ንግግር ያላቸው ነገሮች ደግሞ እንዳለው የRP solution integrated የሆነ ስለሆነ HRM ከ ፋይናንሻል ሞጁል MFI ካልነው ጋር integrated ይሆናል። ኤክስፔንሶች ስላሉ ወጪዎች ስላሉ ወይም ደግሞ የሚወጣው total amount በ ኤክስፔንስ ላይ ተመዝግቦ መቀመጥ ስላለበት ከፋይናንሻል ጋር የተያዘ ይሆናል ማለት ነው።